كابريتوريو يسلام سممنت بوهولم يأرترا سراويت بأيرو غوردا هزبلا يميفات سمون غفنا صوتاوي تقات أتناكرو ميكات تالون تغال سوال عدس ستاندارد يورداونا مراروچنا نواروش تاكسون دزقبو يأرترا سراويت كابريتوريو يسلام سممنت بوهولم بهزبلا يكفتن يغف اياد رسم هونونا صوتاوي تقاتم ايفات سمم هونون زقبوال كزيمبت شماري بركات تاوتاتوش بأيرترا سراويت تافنو توس دوال بزي مسارتم باكربونكوان بركات تاوتاتوش كأيرو غوردا تافنو اندا توس سرونا بزي مسارت ከስምምነቱ በኋላ ከ36 በላይ ወጣቶች በኤርትራ ሰራዊት ታፍነው መወሰዳቸውን አዲስ ስታንዳርድ በዘገባው ጠቅሷል። አዲስ ስታንዳርድ የኤርትራ ወረዳ አስተዳዳሪ አቶ ኢያሱ ምስግናን ጠቅሶ እንደዘገበው የኤርትራ ሰራዊት ሰላማዊን ሰዎች በተለይም ደግሞ በወጣቶች ላይ አስከፊ ግፍና በደል እያደረሰ መምጣቱን በመግለጽ በተለይም በወረራ በያዛቸው አራት ቀበሌዎች ላይ አሁንም በተጠናከረ መልኩ ግፍ እየፈጸመ ስለመሆኑ ተናግረዋል። የሰላም ስምምነቱ በኤሮፕ ህዝብ ላይ እየደረሰ የነበረውን ስቃይና መከራ ሊያስቆመው ይችላል የሚል ተስፋ የነበረ ቢሆንም አሁንም የኤሮፕ ህዝብ ስቃይ ተባብሶ መቀጠሉን ነው አቶ ኢያሱ ምስግና ለአዲስ ስታንዳርድ የተናገሩት። አንዲት ያከባቢውናት ለአዲስ ስታንዳርድ እንደተናገሩት ከሆነ ደግሞ ልጃቸውና ሌላ ዘመዳቸው ከስምምነቱ በኋላ ባለፈው ህዳር ወር ላይ በኤርትራ ሰራዊት ታፍነው መወሰዳቸውን ገልጸዋል። አክለውም የሚኖርበትን የገጠር ቀበሌ በኤርትራ ሰራዊት ወረራ ስር በመሆኑ ህዝቡ በከፍተኛ ስቃይ ውስጥ ስለመሆኑ ጠቁመዋል። በርካታ ቁጥር ያላቸው የኤርትራ ወታደሮች ወደ ቤታቸው በመምጣት ልጃቸውን አፍነው እንደወሰዱት የሚናገሩት ይቺ እናት እስካሁን ድረስ ልጃቸው ወደ ቤቱ እንዳልተመለሰና በምን ሁኔታ ላይ እንደሚገኝ የሚያውቁት ነገር እንደሌለም ገልጸዋል። ሌላኛው ታፍኖ የተወሰደው ዘመዳቸውም እንዳልተመለሰና ከሚኖሩበት ገጠር አካባቢ ሌሎች ስድስት ወጣቶችም በአንድ ሳምንት ውስጥ መታፈናቸውንም ነው የተናገሩት። እነዚህ ታፍኖ የተወሰዱት ወጣቶች ሁሉም ሰላማዊ ሰዎች ስለመሆናቸውና ከማንኛውም ወታደራዊ ነክ እንቅስቃሴ ጋር ንክኪ ያልነበራቸው ናቸውም ብለዋል። ምስክርነታቸውን ለአዲስ ስታንዳርድ የሰጡት የጥቃቱ ሰለባው አናት አስተያየታቸውን ለአዲስ ስታንዳርድ የሰጡት ሌሎች ሁለት የአካባቢ ነዋሪዎችም የኤርትራ ሰራዊት ከፍተኛ የሰብአዊ መብት ጥሰት እየፈጸመ እንደሚገኝ ገልጸዋል። በተጨማሪም ሌላ አንድ የአካባቢ ነዋሪ እንደጠቀሰውም የኤርትራ ሰራዊት የተለያዩ የጭካኔ ስልቶችን በመጠቀም በኤሮብ ህዝብ ላይ የዘር ማጽዳት ወንጀል እየፈጸመ መሆኑንና ከስምምነቱ በኋላም ከ36 ወጣቶች በላይ ከአካባቢያቸው ታፍነው መወሰዳቸውን ምስክር ነቱን ሰጥቷል። የወረዳው አስተዳደር አቶ ኢያሱ ምስግና አረጋም ለአዲስ ስታንዳርድ በሰጡት በዚህ አስተያየት የኤርትራ ሰራዊት በተለየ መልኩ በሴቶች ላይ እጅግ ዘግናኝ ጾታዊ ጥቃት እየፈጸመ መሆኑን በማንሳት በጥቂት ጊዜያት ብቻ ከ30 በላይ ሴቶች የጾታዊ ጥቃት ሰለባ መሆናቸውን ተናግረዋል። እነዚህ ሪፖርት ያደረጉ ብቻ ናቸው ያሉት አቶ ኢያሱ በአካባቢው ባለው የጸጥታና ደህንነት ስጋት ምክንያት በርካታ ጾታዊ ጥቃት የተፈጸመባቸው ግን ሪፖርት ማድረግ ያልቻሉ ሴቶች ስለመኖራቸውና በአጠቃላይ በእጅግ አስከፊ ሁኔታ ውስጥ ስለመሆናቸው አንስተዋል። የኤርትራ ሰራዊት በወረራ በያዛቸው አካባቢዎች ከሚፈጸመው ግፍና የጾታዊ ጥቃቶችን በተጨማሪ የሮብ ህዝብ ሰብአዊ እርዳታ እንዳያገኝ በመከልከል ረሃብን እንደ ጦር መሳሪያ መጠቀም ወንጀል እየፈጸመ ስለመሆኑም ተመላክተዋል። ከአዲግራት ወደ ኤሮብ የሚያመላልሰው መንገድ በኤርትራ ሰራዊት ተዘግቷል። የኤሮብ ህዝብ የመድኃኒት ሰብአዊ እርዳታ አቅርቦት አያገኝም። የኤሮብ ህዝብ ከትግራይ ጊዜያዊ አስተዳደርና ከፌዴራል መንግስቱ ማግኘት የሚገባው መሰረታዊ አገልግሎት ማግኘት አይችልም። የኤርትራ ሰራዊት በኤሮብ ህዝብ ላይ የጅምላ ግድያ፣ አስሮ ማሰቃየት፣ የዘር ማጥፋት ወንጀል፣ የሀብት ንብረት ዘረፋ እንዲሁም የመሰረተ ልማት ውድመት እየፈጸመ ይገኛል። የኤሮብ ህዝብ የፕሪቶሪያው ስምምነት ያልታደገው በህግና ሰብአዊነት አልባ የኤርትራ ሰራዊት በጭካኔ የተጨፈጨፈ የሚገኝ ህዝብ ነው። በቅርቡም በኤርትራ ሰራዊት ተገድለው በየስርቻው ተወርውረው የነበሩ አስከሬኖችን በማሰባሰብ በእምነት ቦታዎች መቀበራቸው ይታወሳል። የኤርትራ ሰራዊት በኤሮብ ህዝብ ላይ የሚፈጽመው ግፍ ሞልቶ እየፈሰሰ ይገኛል። የትግራይ ጊዜያዊ አስተዳደር፣ የፌዴራል መንግስቱ እንዲሁም ዓለም አቀፉ ማህበረሰብ ሊታደጉት ይገባል። የኤሮብ አዛውንቶችና ምሁራን ጥሪ ነው።